ሰብን በት ቦታን ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ሰብን በት ቦታን ድንደር የባሽ ከከር ብቃት ልምዱ የደማችው ከቷት እንዱ ካደዛሽ እስካል ኮርቅን እናሽ ከክር ተጠቅቀን ድካም ክልፎን ሳቢዞ ጤና ይስጥልን ክቡራትና ክቡራን የትራፊክ ደህንነት ፕሮግራማችን ተከታታዮች እንደምን ሰንብታችኋል? በዛሬው ፕሮግራማችን እንግዶቻችንን እዚህ ስቱዲዮ ጋብዘን በተለይም በ2013 ዓ.ም ተመረተ ባለድርሻ አካላት ባከናወኑት የቅንጅት ስራ የትራፊክ አደጋን በዋናነት በሞትና በከባድ ያካል ጉዳት መቀነስ ተችሏል። ይህንን አደጋ መቀነስ የተቻለው ምን አይነት ተግባራት ስለተከናወኑ ነው? እነዚህ የተከናወኑ ተግባራትስ በቀጣይ በ2014 ዓ.ም ተመረተ እንዴት ተጠናክረው መቀጠል አለባቸው በሚለው ጉዳይ ዙሪያ ከእንግዶቻችን ጋር ቆይታ እናደርጋለን። እንግዶቻችን እንኳን ደህና መጣችሁ። ወደ ውይይታችን እናልፋለን። ቀደም ሲል በመግቢያዬ ላይ እንደገለጽኩት በዘንድሮ ዓመት በዋናነት በሞትና በከባድ ያካል ጉዳት የትራፊክ አደጋን መቀነስ ተችሏል። ይህንን አደጋ መቀነስ የተቻለው እንደዚህ በቀላሉ አይደለም። የተለያዩ ባለድርሻ አካላት የእናንተ ተቋማትን ጨምሮ የተለያዩ ባለድርሻ አካላት የራሳቸውን አስተዋጽኦ ስላበረከቱ ነውና ይህንን አደጋ መቀነስ የተቻለው ምን አይነት ተግባራት ስለተከናወኑ ነው የሚለው እናንሳ። ካቶ ቢኒያምን ጀምር። እሺ፣ በጣም አመሰግናለሁ። ያው እንደሚታወቀው በዘንድሮ 2013 ዓመተ ምህረት በ59 ሰዎች የሞት አደጋ ቀንሷል። ይሄ ትልቅ ቁጥር ነው። እነት ለማናገር በሌላው ሀገር ቢሆን በትልቅ ደረጃ ላይ ሴሌብሬት ሊያስደርግ የሚችል አቺቭመንት ነው። ምክንያቱም ላለፉት 3ና 4 አመታት ያው ትራፊክ ማኔጅመንት ኤጀንሲ ተቋቁሞ ወደ ስራ ከገባበት ጊዜ ጀምሮ በርካታ ተግባራትን ሲያከናውን ቆይቷልና የመጀመሪያው ያደገ የመጣውን ከርቭ በትራፊክ አደጋ ከርቡን ስናየው ያደገ ነው የመጣው። የመጀመሪያው እድገቱን መግታት ነበር። ከዛ እድገቱን ከተገታ በኋላ ደግሞ ወደ ታች ቁልቁል እንዲወርድ ያው ዘንድሮ 2013 ዓመተ ምህረት በተሰራው ስራ ከርቡን ወደ ታች እንዲመለስ ተደርጓልና በ59 ከባለፈው አመት ጋር ሲነጻጸር ቀንሷልና 59 ሰዎችን በህይወት እንዲቆዩ ማድረግ ትልቅ ነገር ነው። 59 ሰዎች ሞቶ ቢሆን ኖሮ እሱን ተከትሎ ሊመጣ የሚችለው ማህበራዊና ኢኮኖሚያዊ ቀውስ ቀላል ነገር አይደለም። 59 ሰዎች ቤተሰብ አለው፣ ያዝናሉ። የ59 ልጆች ካሉ እነሱም እንደዚሁ ያዝናሉ። 59 ቤትም ሊበተን የሚችልበት አጋጣሚዎችም አለና በኢኮኖሚም በማህበራዊ ህይወትም የነበረው ምስቅልቅል ለመቀነስ ተችሏል። ይሄን ነገር ሲሰራ ያው ዝም ብሎ የመጣ ነገር አይደለም። ቅድም በመግቢያው በአንተ በኩልም እንደተገለጸው የመጀመሪያው እንግዲህ አዲስ አበባ ፖሊስ ኮሚሽን ከትራፊክ ማኔጅመንት ኤጀንሲ ጋር ተጣምረና ተናበን መስራታችን ለዚህ ውጤት መብቃት አንዱ ምክንያት ነው የሚሆነው። በትልቁ ዋና ነገር ግን የሚታየው ግን የአዲስ አበባ ከተማ አስተዳደርም የመንገድ ደህንነት ካውንስል ምክር ቤት የሚባል አለ። ይሄ የመንገድ ደህንነት ካውንስል በምክትል ከንቲባ ነው የሚመራው። የትራፊክ ማኔጅመንት ኤጀንሲ ጻፊ ነው የዚህ ካውንስሉ። እዚህ ካውንስል ውስጥ የተለያዩ የከተማው አስተዳደር ትልልቅ ቢሮዎች የሚባሉት እንደነ ጤና ቢሮ፣ ትምህርት ቢሮ በአባልነት የሚሳተፉበት አለ። በየሶስት ወሩ ካውንስሉ እየተሰበሰበ ሪፖርት ይሰማል የተሰራውትን ስራዎች። ስለዚህ ይሄ መደረጉ አንድም ለኤጀንሲው ትልቅ ጉልበትን አግዞታል እና ይሄ መሰራቱ፣ ሁለተኛ ከፖሊስ ጋር የነበረው ቅንጅታዊ አሰራር ነው። ሁለቱ ስራዎች ደግሞ ውጤታማ በመሆናቸው ይሄ ውጤት ሊመጣ ችሏል። ከዚህ ውጪ የሚሆኑት ሌሎቹ ቴክኒካል ነገሮች ናቸው። አሁን በርካታ ቦታዎች ላይ ብትመለከታቸው ከፍጥነት ጋር ተያይዞ ይደርሱ የነበሩትን አደጋዎች ለመቀነስ የስፒድ ብሬከር ወይም የዚህ የፍጥነት መቀነሻ ጉብታዎች ይሰራሉ። እሱ መሰራቱ ተሽከርካሪዎች ፍጥነታቸው እንዲቀንሱ ያደርጋል ማለት ነው። ስለዚህ ከተሽከርካሪ ከፍጥነት ጋር ተያይዞ ይደርስ የነበረውን አደጋ በዚህ ሁኔታ ላይ ለመቀነስ አስችለናል ማለት ነው። ሁለተኛ በማታ በሚደረጉ ደግሞ እንቅስቃሴዎች፣ ያው ብዙ ጊዜ በማታ የሚደረጉ እንቅስቃሴዎች አሽከርካሪዎቹ ብቻቸው ናቸው ብሎ ለመገመት ያስቸግራል። ምክንያቱም ከጉዝ ጋር ነው የሚጋጩት። ከጉዝ ጋር ደግሞ በሚጋጩበት ጊዜ 100% የሞት አደጋ ነው ሊያስከትል የሚችለው። ስለዚህ እነኚህ ቦታዎች ላይ አንጸባራቂ ነገሮችን በማስቀመጥ ሁለት ስራዎችን ለመስራት ተሞክሯል። አንዱ አንጸባራቂ በመቀመጡ እዛ ቦታ ላይ አንደኛ የእይታቸውን ይጨምራል። ምክንያቱም ከተሽከርካሪው የሚወጣው መብራት ስለሚኖር እነኚህ ሪፍሌክቲቭ ላይ በሚያርፍበት ሰዓት አካባቢ ላይ ያለውን እይታ እንዲጨምሩ ያደርጋቸዋል። ሁለተኛ ነገር ጉዝ ነገር መኖሩም ያ ሪፍሌክቲቭ ስለሚያሳያቸው ተሽከርካሪዎች ተጠንቅቀው እንዲያልፉ ያደርጋልና እንደዚህ አይነት መሰረታዊ የሆኑ ለውጥ ሊያመጡ የሚችሉ አደጋ ሊቀንሱ የሚችሉ ስራዎች መሰራታቸው
አሁን ላለው ለአደጋ መቀነስ አስተዋጽኦ አድርጓል ናቸው ማለት ነው። ይሄን መሰላት ተቀላቀለ። መልካም ኢንስፔክተር ወዳንተ ልምጣ። ያው ትራፊክ ፖሊስ ከወትሮ በተለየ በሌሊቱም ክፍለ ጊዜ ቁጥጥር ጨምሯል። አብዛኛው ጊዜ ደግሞ በሌሊት ጊዜ የሚከሰቱ የትራፊክ አደጋዎች ከግዙፍ ነገር ጋር መጋጨት የሚከሰቱት አደጋዎች ሞትና ከባድ የአካል ጉዳት ይበዛባቸዋልና እነዚህን ለመቀነስ ትራፊክ ፖሊስ በሌሊቱ ክፍለ ጊዜም ቁጥጥር ያደረገ ይገኛል። የነበረው ሁኔታ የደንብ ተላላፊ ያጥፊዎቹ ሁኔታ ምን ይመስል ነበር? በተደረገው ቁጥጥር እርምጃ ወሳሰዱ በአጠቃላይ በከተማ ደረጃ ጤናማ የሆነ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋን ለመቀነስ መጠነ ሰፊ ስራዎችን ስንሰራ አሳልፈናል። ይሄን በመሰራቱ ከባድ ምንለው ሞት በ59 በቁጥር የቀነስንበት፣ በተመሳሳይም ከባድ የአካል ጉዳትን በ38 የቀነስንበት ሁኔታዎችን ያሳየናል። ይሄን የአመጣንበት ውጤት ብለን እናስበው በአመታዊ ግምገማችን በአራት ያስቀመጥንበት ሁኔታ ነው። አንደኛ የቁጥጥር ስራችንን አጠናክረን በመቀጠላችን ነው። የቁጥጥር ስራችንን አጠናክረን በመቀጠላችን ስንል ለትራፊክ አደጋ ወሳኝ የሆኑ የደንብ መተላለፎችን ትኩረት ሰጥተን በመንቀሳቀሳችን ነው። ለምሳሌ ቀይ የትራፊክ መብራት መጣስ በአመት ውስጥ ከ100,000 በላይ አሽከርካሪዎችን ቁጥጥር አድርገን በጥፋት ላይ ያገኘንበትና እርምጃ የወሰድንበት ሁኔታ አለ እንደማሳያ ማለት ነው። በተመሳሳይ በከተማችን ላይ ምንም አይነት መንጃ ፍቃድ ሳይኖራቸው በተሽከርካሪ ይዘው በመንገድ ላይ ሲያሽከረክሩ ከ2500 በላይ ያገኘንበትና የህግ ማስከበር ወይም የቁጥጥር ስራ የሰራንበት ሁኔታ አለ። በተመሳሳይም ከ300 በላይ ሐሰተኛ መንጃ ፍቃድ ይዘው በመንገድ ላይ ሲያሽከረክሩ የሄደበት ሁኔታ አለ። በተጨማሪም ቅድም አቶ ፒኒያም ሲገልጸው እንደነበረው ከ104,000 በላይ ከፍጥነት በላይ ሲያሽከረክሩ የያዝንበት ሁኔታ አለ። ስለዚህ በአጠቃላይ የቁጥጥር ስራችንን በማስፋታችን የትራፊክ አደጋ ለንቀንስ የቻለበት ሁኔታ አለ ብለን እናስባለን ወይም ግምገማችን ይሄን ያመለክታል። ሁለተኛው የህዝብ ግንዛቤ ስራችንን በማስፋት ነው። ይህን ስንል አንደኛ በትምህርት ቤቶች ላይ፣ ሁለተኛ በእምነት ተቋሞች ላይ፣ ሶስተኛ ህዝብ በሚበዛባቸው ቦታዎች በመንቀሳቀስ የግንዛቤ ስራዎችን በመስራታችን፣ መገናኛ ብዙሃንን በመጠቀም በተመሳሳይም ደግሞ ብሮሽሮችን በመበተን የግንዛቤ ስራዎችን በማስፋታችን ይሄ ውጤት ሊመጣ ችለዋል ብለን እናስባለን። በተመሳሳይ ከባለድርሻ አካላት ጋር በመስራት አጋዥ የሆኑትን አካላትን አስተባብሮ በማሰራት ለምሳሌ በከተማችን ላይ ያሉ ተራ አስከባሪዎችን፣ በተመሳሳይ በጎ ፈቃደኞችን እና የተማሪ ትራፊኮችን አስተባብረን በመስራታችን ይህን ውጤት ሊመጣ ችሏል ብለን እናስባለን። በአራተኛና ትልቁ ደግሞ ከዚህ በፊት ወይም ተሰርተው ጅማሬዎች ቢኖርም እንኳን አጠናክረን የሄድንበት ሁኔታ የአዳሩን ክፍለ ጊዜ በእያንዳንዱ ክፍለ ከተማ በአስሩም ክፍለ ከተማ ከ6-8 አባልና አመራር በመመደብ የትራፊክ አደጋ ቦታ የሚበዛባቸውን ቦታዎች በመለየት በመስራታችን የትራፊክ አደጋን ለመቀነስ የቻልንበት ሁኔታ አለ። ስለዚህ የአዳር ሁኔታ አሁንም የቀጠለበት ሁኔታ አለ ማለት ነው። መልካም ብሬክቶ ዳንች ልምጣ። ያው የፌዴራል ትራንስፖርት ባለስልጣን ሁሉንም ክፍሎች ይደግፋል ይታወቃል። ራሱም ደግሞ የትራፊክ አደጋ የሚቀንስበት ሁኔታ በተለያዩ ሁኔታዎች እየሰራ ይገኛልና የእናንተ ተቋም ለዚህ የትራፊክ አደጋ መቀነስ ከፍተኛ አስተዋጽኦ እንዳለው ይታወቃል። ምንድን ነበር የተከናወነው? በተለይ አሁን አዲስ አበባ ላይ ስላለን እንደ አዲስ አበባ ብናነሳ ለአደጋው መቀነስ አስተዋጽኦ አበርክቷል የሚባሉ ተግባራት ምን ነበሩ? አመሰግናለሁ። በመጀመሪያ አደጋው አስቀድመን ስናየው ከ2010 ድረስ የነበረው እንትን ከርቡ ወደ ላይ እየወጣ ነበር የነበረው። በሞትም ከባድ አካል ጉዳትም ቀላልም ንብረትም ላይ የነበረው ስናየው ግራፍ ወደ ላይ ነው እየወጣ የነበረው። ከ2010 በኋላ ባሉ 3 ዓመታት ውስጥ በርካታ ስራዎች በመሰራታቸው የመቀነስ አዝማሚያ ያሳይቷል። እንደ አዲስ አበባም እንደ አገር አቀፍም ማለት ነው። በአጠቃላይ በ2010 በነበረው የሞት አደጋ 5118 ነበር። በአሁኑ ሰዓት ወደ 4133 ማድረስ ተችሏል። በ10,000 ተሽከርካሪን በምናይበት ጊዜ እንደ ሀገር በ2010 55 ነበር በ10,000 ተሽከርካሪ የደረሰው የሞት አደጋ። 2011 ላይ 43 ነው። 2012 ላይ 34 ነው። በአሁኑ ሰዓት በፌዴራል ፖሊስ ባገኘነው መረጃ በ10,000 ተሽከርካሪ አስልተን ወደ 32.6 ማድረስ ተችሏል። እና አደጋው በአጠቃላይ ስናየው በአማካይ ከ2010 ጀምሮ ሞት አደጋ በ10.1% በየአመቱ መቀነስ ተችሏል። ከባድ አካል ጉዳትንም ስናይ በ6.9 በአማካይ እየቀነሰ ነው ያለው። ቀላልንም ስናይ በ11.8 አካባቢ ቅናሽ አሳይቷል። ይህ የሆነው በርካታ ስራዎች በመሰራታቸው ነው። እንደሚታወቀው የመንገድ ትራፊክ አደጋ የአንድ አካል ስራ ብቻ አይደለም። ለመንገድ ትራንስፖርት ወር ለትራፊክ ፖሊሱ ብቻ የምንሰጠው ስራ ሳይሆን ሁሉንም የህብረተሰብ ክፍል ያማከለ መሆን አለበት።
የመንገድ ትራፊክ ደህንነት የማይመለከተው አካል የለም። ስለዚህ ሁሉንም ያሳተፈ ስራ መሰራት አለበት። በዛ መልኩ በርካታ ስራዎች ተሰርተዋል። ከ2010 በኋላ በዚህ 3 አመታት ከፍተኛ የሆነ የህብረተሰቡን ያሳተፈ የንቅናቄ ስራዎች ተሰርተዋል። ተሽከርካሪ የህይወት የተሽከርካሪ አካል አይደለም መለዋወጫ የለውም በሚል ከጳጉሜን እስከ ጳጉሜን እንደርሳለን በሚል ከፍተኛ የንቅናቄ ፕሮግራም ተሰርቷል። ግንዛቤ ማስጨበጥ ስራዎች በክልሎችም ጭምር ከፍተኛ ስራዎች ተሰርተዋል። የቅንጅት ስራዎች በፊት ከነበረው አሁን ባለው ሰዓት የበለጠ እየተጠናከረ በጥምረት እየተሰራ ነው ያለው። ከተለያዩ አካላቶች ጋራ የቁጥጥር ስራውንም በተመለከተ ከትራፊክ ፖሊሶች ጋር በቅንጅት በመስራት የሌሊት ጉዞ ላይ ቤልትን ደህንነት ቀበቶን በተመለከተ በርካታ ስራዎች ተሰርተዋል። ይህም በመሆኑ በአሁኑ ሰዓት አብዛኛው አሽከርካሪ ማለት ይቻላል 90% በላይ ቤልት ማያደርግ የለም። ተሳፋሪም ላይ እንደዛው። ሚዲያዎች በፊት ከነበራቸው ስራ አሁን የበለጠ መንገድ ደህንነት ላይ በፊት ላይ አደጋን ከመዘገብ ባለፈ በዜና መልክ ይህን ያህል ሰው ሞተ፣ ይህን ያህል አደጋ ደረሰ ከማለት ባለፈ አይሰራም ነበር። አሁን ላይ በርካታ ሚዲያዎች 40% በላይ ሚዲያዎች በመንገድ ደህንነት ዙሪያ ይሰራሉ። ግንዛቤው በዛ ደረጃ እየሰፋ ነው። ሌላው የአሽከርካሪዎችን ከመቅጣት ባለፈ እውቅና የመስጠት ፕሮግራም ተካሂዷል። በርካታ አደጋ ሳያደርሱ ለረዥም ጊዜ ባሽከረከሩ አሽከርካሪዎችን እውቅና የመስጠት ፕሮግራም ተካሂዷል። ይሄ አመለካከትን ከመቀየር አንጻር ግንዛቤውን ከቁጥጥሩ የተሰሩ ስራዎች እነዚህ ተጨማምረው ሁሉም። ሌላው ደግሞ የህግ ታራሚዎችን ለሚገኙ አሽከርካሪዎችን አደጋው በሚደርስበት ጊዜ ተጎጂው ብቻ አይደለም የሚጎዳው፣ ተጎጂው ቤተሰብ ብቻ አይደለም፣ ጉዳት አድራሹ አሽከርካሪ በራሱ ሳይኮሎጂካሊም ኢኮኖሚካሊም ሶሻሊም ይጎዳል። ያም ደግሞ ህግ ታራሚዎችን እንዴት አደጋው እንደደረሰ በወቅቱ ምን ሲያደርጉ እንደነበር ምን አይነት ጥንቃቄ ቢያደርጉ አደጋው ማስቀረት እንደሚቻል የነሱን ተሞክሮ በማስተማሪያነት ወስደን ሌሎችን በዶክመንተሪን በመስራት ወደ ክልሎችን በማስፋት ተሞክሮን በዛ መልኩ እያስተማርን እንገኛለን። ይህም አደጋውን ለመቀነስ ከፍተኛ አስተዋጽኦ አድርጓል። ሌላው የምሁራን መድረኮችን ያሳተፈ መድረክ የተለያዩ አካላቶችን ያሳተፈ ስራዎች ተሰርተዋል እና ይህ ውጤት የመጣው የአንድ ተቋምና ብቻ ሳይሆን የበርካታ ሚዲያዎች፣ ትራፊክ ፖሊሶች፣ ግለሰቦች፣ የተማሪ ትራፊክ ፖሊሶች፣ በጎ ፈቃደኞች፣ የሁሉም ድምር ውጤት ነው። የዚህ ሁሉ ድምር ውጤት ነው አደጋውን ሊቀንስ። መልካም። ያው ቀደም ሲል እናንተም እንዳነሳችሁት በተለይ በዋናነት በርካታ ለትራፊክ አደጋ መንስኤ የሚሆኑ የደንብ መተላለፍ ጥፋቶች ቢኖሩም የፍጥነት ወሰንን አለማክበር እንደገለጻችሁት 104,113 አካባቢ ተመዝግበዋል። እነዚህን ጥፋቶች ስናያቸው በተለይ በኮድ 3 ላይ ቁጥሩ ጨምሮ ይታያል። 58,051 የደንብ መተላለፍ ጥፋቶች በኮድ 3 ተፈጽሟል። አደጋው ጋርም ስንመጣ ስናየው ኮድ 3 ያደረሰው አደጋ ከሌሎች ሰሌዳ ቁጥሮች በሞት ይበልጣል። በኮድ 3 ተሽከርካሪ የደረሰ አደጋ 222 ተመዝግቧል። አሁን እዚህ ላይ ከሌሎች አንጻር ስናየው ቁጥሩ እየጨመረ ነው። ምንድነው ኮድ 3 አካባቢ ያለው ነገር? የነሱ ቁጥር ጨምሮ የሚታየው እንቅስቃሴያቸው ከሌሎች የተለየ ሆኖ በቁጥርም ስለሚበልጡ ነው ወይስ ምንድነው? ምክንያቱን ማወቅ ከተቻለ አቶ ቢኒያም። እሺ፣ አመሰግናለሁ። ያው ዳታው እንደሚያሳየው ከሌሎቹ ተሽከርካሪዎች ይልቅ የኮድ 3 ተሽከርካሪዎች በትራፊክ አደጋው ላይ ትልቅ ሚና አላቸው፣ አደጋውን በማድረስ ማለት ነው። ሬሾዋቸው ሲታይ ከአጠቃላይ የትራፊክ አደጋ ትልቁን ሬሾ የሚወስዱት እነሱ ናቸው። የዚህ ደግሞ የመሰረታዊ እንቅስቃሴ ምክንያት ምንድነው የሚሆነው? አብዛኛውን ጊዜ የኮድ 3ቶች እንግዲህ የቢዝነስ ተሽከርካሪዎች ናቸው። ስለዚህ የቢዝነስ ተሽከርካሪዎች በመሆናቸው የተነሳ እያንዳንዷ ጊዜ ለነሱ ገንዘብ ናት፣ ትርጉምም አላት። ስለዚህ ፈጥኖ ተሽከርካሪን ከአንድ ቦታ ወደ አንድ ቦታ ማድረስ በእነሱ ህሳቤ እና ወይም ደግሞ ከገንዘብ አንጻር ካየኸው አዋጭ ሊሆን ይችላል። ቶሎ ቶሎ መሄድ ብዙ ገንዘብ ታገኝ ትችላለህ። ይሄ ከገንዘብ አስፔክት ብቻ ነው ካየኸው። ግን እንዴት አድርገህ ነው ያንን ገንዘብ እያገኘ ያለሁ የሚለው ደግሞ ሲታይ ሌላ ችግር ውስጥ ነው የሚወድቁት። ምክንያቱም ሁልጊዜ ሰዎች በማሽከርከር ስራ ላይ ማየት ያለባቸው ነገር በፍጥነት መድረስ ብቻ ሳይሆን በሰላም መድረስ ነው ትልቅ ቁም ነገር መስጠት ያለባቸው። በፍጥነት መድረስ ሪዋርድ ሊኖረው ይችላል የገንዘብ፣ ግን በሰላም ካልደረስክ ግን ነፍስህን ነው ኮስት የምታደርገው። ስለዚህ የቱ ይበልጥብሃል ነው? ሪዋርዱ ገንዘብ ይሁን ወይንስ ሪዋርዱ ነፍስህን ሴፍ አድርገህ
መንቀሳቀስ የሚለው ነው ትልቁም ነገር መታየት ያለበት። ስለዚህ እነኚህ ተሽከርካሪዎች የኮርሶስ በአብዛኛው የኮሜርሻል ተሽከርካሪዎች በመሆናቸው ብዙ ጊዜ ከተማ ውስጥ ያላቸው ምልልስም በከፍተኛ ደረጃ ነው የሚሆነው። ምልልሳቸው በጨመረ ቁጥር ደግሞ ሪዋርዱ ገንዘብ በመሆኑ የተነሳ ሰዎችን ሞቲቬት ያደርጋቸዋል። ስለዚህ ተጋላጭነታቸው አደጋም በማድረስም ለአደጋም እነሱ ላይም እንዲደርስም የተጋላጭነት መጠናቸው ከኮድ 2 እና ከኮድ 4 የተለየ ነው የሚሆነው። ኮድ 2ቶች በአብዛኛው ጊዜ ካየ ከቢሮ ወደ ስራ ከስራ ወደ ቢሮ ነው። ምናልባት ማሐከል ላይ ለሾፒንግ ሊንቀሳቀሱ ይችሉ ይሆናል። በተረፈ ግን የአብዛኛው እንቅስቃሴ ግን ብትመለከታቸው ከሚቆሙበትና ተሽከርካሪዎች ከሚንቀሳቀሱበት ሰዓቱን ቢታይ የኮድ 2ንም የኮድ 4ንም ያነሰ ነው። የኮድ 3 ግን የሚያርፉበት ነገር የለውም። ቢዝነሱ እስካለ ድረስ እንቅስቃሴያቸው በከፍተኛ ሁኔታ ነው የሚታየው። ይህም ብቻ በዚህ ባደጋው ብቻ ታየ እንጂ ከፍጥነት ጋር በተገናኘም እነሱ ላይ ፎከስ ተደርጎ በሚደረገው ጥናት ሲታይ አብዛኞቹ የኮድ 3 ተሽከርካሪዎች ለመንገዱ የተፈቀደውን የፍጥነት ወሰን አያከብሩም። ምንድን ነው ይሄ? ቅድም ወደ ኋላ ልመልስህና በፊት ዝም ብሎ የከተማ መንቀሳቀስ የከተማ ውስጥ መንቀሳቀስበት የፍጥነት ወሰን ነው የተቀመጠው። ይሄ ግን መንገዱን ቤዝድ ያደረገ አይደለም። አሁን በተቋማችን ከብሉምበርግ ኢኒሼቲቭ ጋር በመተባበር በየስድስት ወሩ የሚጠና አንድ ጥናት አለ። ከውጭ ሀገር ነው የሚመጡት ሰዎች፣ የዚህ የብሉምበርግ ግሩፕ ነው መጥቶ ጥናት ያደርጋሉ። የስድስት ወሩ እንትን ላይ ተሽከርካሪዎች ላይ በዚህ በሚደረገውም ጥናት በአብዛኛው ለመንገዱ ከተቀመጠው ፍጥነት በላይ የሚያሽከረክሩትም ኮድ 3 ናቸው ማለት ነው። በእንቅስቃሴ የተነሳ የሚመጣ ሪዋርድ ስላለ ከገንዘብ አንጻር ብቻ ነው እሱ ሪዋርዱ። በዛ የተነሳ ነው የእነሱ ኤክስፖዠር ወይም ተጋላጭነታቸው መጠኑም ከፍተኛ የሚሆነው እና ትልቁ ይሄ ነው የእነሱ ማለት ነው። ስለዚህ ቅድም እንደነገርኩህ እንግዲህ ሪዋርዱ ገንዘብ ከሆነ ገንዘብ ብቻ አስበ የምትሄድ ግን ከሆነ ግን የሰበሰብካትን ገንዘብ ግን አንድ ቀን በምትደርስ የትራፊክ አደጋ ህይወትህን ነው የምታጣው። ስለዚህ የሰበሰብከው ገንዘብ ትርጉም ያጣል ማለት ነው። መልካም ኢንስፔክተር፣ ወደ አንተ ልምጣ። ያው በዘንድሮ ዓመት የተደረገው ቁጥጥር አደጋን መቀነስ አስችሏል፣ ምንም ጥያቄ የለውም። በከተማ ደረጃ እንደው በድግግሞሽም ቢሆን ከአንድ ሚሊዮን በላይ አሽከርካሪዎች ተከሰዋል። አንዳንድ ደግሞ ከዚህ ከእርምጃ አወሳሰዱ ጋር ተያይዞ ቅሬታ የሚነሳበት ሁኔታ አለ። አሽከርካሪዎች ያላግባብ ተከሰናል ብለው የሚያነሷቸው ቅሬታዎች ይኖራሉ። በእርግጥ ያላግባብ የሚከሰሱበት አጋጣሚ ይኖራሉ። እነዚህ አጋጣሚዎች እስከተከሰቱ እነዚህን ቅሬታዎች እነዚህን አቤቱታዎች ለመፍታት የሚካሄድበት ርቀት ምን ይመስላል? ጤናማ የሆነ የትራፊክ ፍሰት እንዲኖር በማድረግ የትራፊክ አደጋን መከላከል ነው። ይህን ማድረግ የሚቻልበት ትልቁም ብለን ወይም ስናስቀምጥ የነበረው የቁጥጥር ስራችን ነው። የቁጥጥር ስራ ስንወጣ ትልቁ ማስተናበር አለ። ከማስተናበር ጎን ለጎን ደግሞ ደንብ የተላለፉ አሽከርካሪዎችን መቅጣት ማስተማር አንዱና ትልቁ ስራችን ነው ብለን እናስባለን። በዚህ ስንሄድ ቅድም ሲገለጽ እንደነበረው ከአንድ ሚሊዮን አካባቢ በድግግሞሽም ቢሆን የመጣበት ሁኔታ ያለ መሆኑን አለ። ይህን ስንሄድ አንደኛ የትራፊክ አደጋው መነሻ በማድረግ የምንንቀሳቀስበት ሁኔታ አለ። ለምሳሌ በቀን የመለየት ቅድም በኮድ የለየንበት ሁኔታዎች አሉ። ሶስተኛ ደግሞ በሰዓትም የለየንበት ሁኔታዎች አሉ። ይህን በምናደርግበት ጊዜ አብዛኛውን ጊዜ በአንዳንድ አባሎቻችንም ሰጥ አገባ ውስጥ አሽከርካሪዎች የሚገቡበት ሁኔታዎች አሉ። ይሄ ከቀረቡ 470 ቤቱታዎች መካከል 470ዎችንም የፈታንበት ሁኔታ ቢኖርም እንኳን ሁሉም 470 የቀረቡ አቤቱታዎች በሙሉ ግን የትራፊክ አባሉ ችግሮች ናቸው ብሎ መውሰድ አይቻልም ነበር። ለምሳሌ ያለማግባባቶች አሉ። ትክክል አይደለም እኔ የተከሰስኩበት ብሎ የቀረበ አሽከርካሪዎች የነበሩበት ሁኔታ አለ። በተከለከለ ቆመው ቦታ ቆመው ሂደው ማለት ነው። ቦታው ላይ ግን አመራር ልከን ቼክ በምናደርግበት ጊዜ የትራፊክ ፖሊሱ ትክክል የሆነበት ሁኔታና ባለጉዳዩንም ትራፊኩንም በአንድ መቀመጫ አቅርበን ያወያየንበትና መፍትሄ የሰጠንበት ሁኔታዎች አሉ ማለት ነው። ስለዚህ እንደነዚህ አይነት ስራዎችን ስንሰራ ተግዳሮቶች አይገጥሙንም ወይም አልገጠሙንም ማለት አይደለም፣ ወይም አልጋ ባልጋ የሆነ ስራዎችን ሰርተናል ማለት አይደለም። ተግዳሮቶች አሉ። ተግዳሮቶችን ግን እየቀረፍን እየገመገምን እያስተካከልን ያለንበት ሁኔታዎች አሉ። ስለዚህ አቤቱታዎች 470 አካባቢ ደርሰዋል። 470ዎችንም የተፈቱበት ሁኔታ አለ። ከግማሽ በላይ ግን የባለጉዳዮችም ችግር የነበረበትን መሆኑን አይተመልክተናል ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ ውይይታችን በዚህ አላበቃም። ሳምንት ቀጣዩን ክፍል ይዘን እንቀርባለን። እስከ ሳምንት መልካም ሳምንት። ሰከን ሰከን ቀስቀስ የወገን ደም ሰከን ሰከን
ያሰብን በት ቦታንድ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ያሰብን በት ቦታንድ ደባሽ ከቅር ብቃት ልምዱ ደባላችው ከቷትንዱ ካደዛሽ እስካልኮርቅን እናሽ ከክር ተጠቅቀን ድካምን ከልፋሳቢዞ I'm not going to be able to do that.